ሰላም ጠና ይስጥልኝ የተወደዳችሁና የተከበራችሁ ውደኛ ዩቲዩብ ተከታታዮቻችን፣ ከየኛ ዩቲዩብ የሰዓቱን ዜናዎች ይዘን ቀርበናል። ተከታተሉን ዘንድ ያክብሮት ግብዣችን ነው። ምክር ቤቱ የዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የሌሎችን ግለሰቦች አለመከሰስ መብት አነሳ። የኢፌዴሪ ህዝብ ተወካዮች ምክር ቤት ጠቅላይ አቃቤ ሕግ በተለያዩ ወንጀሎች የጠረጠራቸውን የ39 ግለሰቦች ያለመከሰስ መብት እንዲነሳ ያቀረበውን የውሳኔ ሀሳብ በሙሉ ድምፅ አጸደቀ። በዚህም መሰረት ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አስመላሽ ወልደ ስላሴ፣ አቶ አባይ ጸሐዬ፣ ዶክተር አምባሳደር አዲስ አለም ቤሌማ፣ አቶ ጌታቸው ረዳ፣ አቶ አጽብሃ አረጋዊ፣ አቶ ገብረ እግዚአብሔር አርያና ሌሎችም የህወሓት ተወካዮች ላይ የቀረበውን ያለመከሰስ መብት የውሳኔ ሀሳብ በሙሉ ድምፅ አጽድቋል። ግለሰቦቹ የተጠረጠሩበት ወንጀልም ጦር መሳሪያ ይዞ በማመፅ የሀገር መከላከያን በመውጋትና በሌሎች ተያያዥ ወንጀሎችና ዋና አድራጊነት መሆኑ ታውቋል። ተጨማሪ ዝርዝር መረጃ ከቆይታ በኋላ ይዘን እንቀርባለን። በህወሓት ውስጥ ያለው ወንጀለኛ ቡድን ፍርሃትን ለመንዛትና የሽብር ጥቃት ለማድረስ አስፈጻሚ መረብ ማቋቋሙ ተገለጸ። በህወሓት ውስጥ ያለው ወንጀለኛ ቡድን በአዲስ አበባና በሌሎች የሀገሪቱ ክፍሎች ፍርሃትን ለመንዛትና የሽብር ጥቃት ለማድረስ አስፈጻሚ መረብ ማቋቋሙን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አሳወቀ። የኢፌዴሪ መንግስት በትግራይ ክልል የሚያካሄደውን የአስቸኳይ ጊዜ አዋጅና የህግ የማስከበር ኦፕሬሽን መረጃ ማጣሪያ እንዳስታወቀው ግጭቶችን ለማስነሳትና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን ለማካሄድ ተልዕኮ ከህወሓት ወስደው በመንቀሳቀስ ላይ ናቸው ተብለው የተጠረጠሩ ግለሰቦች በፌዴራልና በአዲስ አበባ ፖሊስ በቁጥጥር ስር እየዋሉ ነው። ተጠርጣሪዎቹ ከተለያዩ የኑሮ ሁኔታና የሙያ መስክ የተውጣጡ የተለያዩ ብሔር ተወላጆች ናቸው ተብሏል። በቁጥጥር ስር የዋሉት ተጠርጣሪዎች ጠቅላላ ቁጥር ወደ 150 አካባቢ ሲሆን ከእነዚህ ተጠርጣሪዎች መካከል ጥቂቶች የሚደቅኑት የጸጥታ ስጋት አነስተኛ መሆኑን ከግምት ውስጥ በማስገባት በዋስ ተለቀዋል ነው የተባለው። አንዳንድ ዓለም አቀፍ ድርጅቶችና ግለሰቦች በተሳሳተ መንገድ የተጠርጣሪዎቹን ቁጥር ያልተረጋገጠና የተጋነነ መረጃ እያሰራጩ የሚገኙ ሲሆን የህግ አስከባሪያችን አሰራር ደንብን የተከለከለ እንጂ እንደሚወራው በማንነት ላይ ተመስርቶ ግለሰቦችን የሚያጠቃ አይደለም ብሏል። ሁሉም ዓለም አቀፍ አጋሮችና ተዋንያን በህወሓት የጥፋት ቡድን እየተፈጸመ ያለውን የውሸት የመረጃ ዘመቻ ልብ እንዲሉ ጥሪ እናቀርባለን ብሏል። በወልዲያ ከተማ ከህወሓት ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 25 ግለሰቦች በቁጥጥር ስር ዋሉ። በሰሜን ወሎ ዞን ወልዲያ ከተማ 25 የህወሓት ተልዕኮ ተቀብለው የጥፋት ሴራቸውን በንጹሐን ላይ ለማድረስ ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር ውለዋል። የጥፋት ኃይሎች በነዋሪዎችና በጸጥታ ኃይል የጋራ ጥረት በቁጥጥር ስር መዋላቸውን የወልዲያ ከተማ የህዝብ ሰላምና ደህንነት ጉዳዮች ጽህፈት ቤት ኃላፊ ኢንስፔክተር ትእዛዙ ጫን ያስታውቀዋል። ኢንስፔክተሩ ግለሰቦቹ በተያዙበት ወቅት የተለያዩ መታወቂያዎችን መያዛቸውን ነው የተናገሩት። እንዲሁም ከአንድ ሰው በላይ እስከ 9 የተለያዩ ባንድ ደብተሮች በውስጣቸውም እስከ 400 ሺህ ብር ድረስ ተገኝቶባቸዋል ነው ያሉት። ፖሊስ በተጠርጣሪዎቹ ላይ አስፈላጊውን ምርመራ እያደረገ እንደሚገኝም ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የጠቅላይ ሚኒስትር ጽህፈት ቤት ዓለም አቀፍ ድርጅቶችና ግለሰቦች ያልተረጋገጠ መረጃ ከማሰራጨት እንዲቆጠቡ አሳሰበ። የጠቅላይ ሚኒስትር ጽህፈት ቤት ዓለም አቀፍ ድርጅቶችና ግለሰቦች ያልተረጋገጠ መረጃ ከማሰራጨት እንዲቆጠቡ አሳስበዋል። ጽህፈት ቤቱ በፌስቡክ ገጹ ባወጣው መረጃ እውቅና ያላቸው ዓለም አቀፍ ድርጅቶችን ጨምሮ ሁሉም ግለሰብ በወቅታዊ ሁኔታዎች ላይ በመሬት ላይ ያለውን እውነታ የማያንጸባርቅና ያልተረጋገጠ መረጃ ከማሰራጨት እንዲቆጠብ እናሳስባለን ብሏል። ጁንታው የህወሓት ቡድን የሚያወግዝ ሰላማዊ ሰልፍ በኦሮሚያ ክልል በተለያዩ ከተሞች እየተካሄደ ነው። ጁንታው የህወሓት ቡድን የሚያወግዝ ሰላማዊ ሰልፍ በኦሮሚያ ክልል በተለያዩ ከተሞች እየተካሄደ ይገኛል። በዚህም በጅማ፣ ባጋሮ፣ በበደሌ፣ በምስራቅ ሐረርጌና በአርሲ ዞኖች የተለያዩ ወረዳዎች የተካሄዱት የጁንታውን የህወሓት ቡድን የሚያወግዙ ሰላማዊ ሰልፎች በሰላምም ተጠናቀዋል። በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አዲሱ ረጋ ሰላማዊ ሰልፍ ቡድኑ በሰሜን እዝ ላይ የሚፈጸመውን ጥቃት የሚያወግዝና ለጀግና የመከላከያ ሰራዊት ያላቸውን ድጋፍ ለማሳየት ያለመ መሆኑን ጠቁመዋል። ከሰልፎቹ መጠናቀቅ በኋላም የተለያዩ የህብረተሰብ ክፍሎች ለጀግናው የመከላከያ ኃይላችን የተለያዩ ድጋፎች በአይነትና በገንዘብ በመስጠት ላይ ይገኛሉም ነው ያሉት። ከዚህ ባለፈም በኦሮሚያ ክልል በሚገኙ 10 የደም ባንኮችም ደማችን ለመከላከያችን በሚል መሪ ቃል የደም ልገሳ እየተደረገ መሆኑን ተናግረዋል። የሀገር መከላከያ ሰራዊት በቡድኑ ላይ እየወሰደ ያለውን ህግን የማስከበር ዘመቻ የሚደግፍ ነው ተብሏል። ሰልፈኞቹ የጁንታው የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት አባላት ላይ የፈጸመውን ክህደትም አውግዘዋል። ነዋሪዎቹ ዛሬ በጅማ ስታዲየም በመገኘት ነው የህወሓትን የሰሜን እዝ የመከላከያ ሰራዊት አባላት ላይ የፈጸመውን ጥቃት ያወገዙት።
በሰሜን እዝ የመከላከያ ሰራዊት አባላት ላይ የተፈጸመው ክህደት ፍጹም ተቀባይነት የሌለውም ነው ብለዋል። በመሆኑም መንግስት የጥፋት ሴራ አንግቦ መከላከያን በማጥቃት ሀገርን ለመብተን እየተንቀሳቀሰ ባለው የጁንታ ቡድን ላይ አስፈላጊውን እርምጃ በመውሰድ የሀገሪቱን ሰላም እንዲያስከብርም ጠይቀዋል። ከዚህ በተጨማሪም ለመከላከያ ሰራዊት አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውንም ነው የገለጹት። የጅማ ከተማ ከንቲባ አቶ ቲጃኒ ናስር ብርድና ቁር ሳይበግራቸው ህግን ለማስከበር ተጋድሎ እያደረጉ ላሉ የመከላከያ ሰራዊት አባላት ያላቸውን ክብርና አድናቆትም ገልጸዋል። የጅማ ከተማ መስተዳድርና ህዝብ ከመከላከያ ጎን በመሆን ለዘመቻው ስኬት አስፈላጊውን ድጋፍ እንደሚያደርጉም ከንቲባው ተናግረዋል። የኢትዮጵያንና የጀርመኑን ወታደራዊ ግንኙነት ለማጠናከር ያለመ ጉብኝት በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ተካሄደ። የኢትዮጵያንና የጀርመኑን ወታደራዊ ግንኙነት ለማጠናከር ያለመ ጉብኝት በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ተካሄደ። የኢትዮጵያና የጀርመን ወታደራዊ ግንኙነትን ለማጠናከር ያለመ ጉብኝት በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ተካሂዷል። የኢትዮጵያ ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም አዛዥ ተወካይ ኮሎኔል ታምራት አንዳርጌ እንደተናገሩት የጉብኝቱ ትኩረት አዲስ የትራንስፖርትና የጥገና ስራዎችን ለማቋቋም ማሰልጠኛው ዘመናዊነቱን ጠብቆ ለማድረስና አገልግሎቱን መስጠት የሚችልበትን ሁኔታ ለማመቻቸት ነው ተብሏል። የጀርመን ወታደራዊ አታች ኮሎኔል ቶማስ ሪበርሊንገ በበኩላቸው ባደረግነው የመስክ ጉብኝት ቀጣይ ላቀር ነውና ለምንሰራቸው ስራዎቻችን ምቹ ሁኔታን ይፈጥርልናል ብለዋል። የጀርመንና የኢትዮጵያ ወታደራዊ ትብብርን ተጠናክሮ ይቀጥላል ማለታቸውን ከፌደራል መከላከያ ሰራዊት ያገኘነው መረጃ ያመለክታል። ጽንፈኛው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ተግባር የሚያወግዝ ሰላማዊ ሰልፍ በሲዳማ ክልል እየተካሄደ ነው። ጽንፈኛው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ተግባር የሚያወግዝ ሰልፍ በሲዳማ ብሔራዊ ክልል ሐዋሳ ከተማ በመካሄድ ላይ ይገኛል። በሐዋሳ ከተማ አስተዳደር ሚሊኒየም አደባባይ በተካሄደው ሰልፍ ላይም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ከሁሉም ክልል አካባቢዎች የተውጣጡ በርካታ ቁጥር ያላቸው ነዋሪዎች መሳተፋቸውን ከሐዋሳ ከተማ አስተዳደር ያገኘነው መረጃ ያመለክታል። የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን እንደገለጹት በሀገር ክደት የሚታወቁት እነዚህ አሸባሪዎች አለኝታችን በሆነው ጀግናው የሀገር መከላከያ ሰራዊት ላይ ያደረሱትን ጥቃትና ግፍ ከህሊና ቢስነት የመነጨ ነው ብለዋል። የክልሉ ህዝብ ላሳየው የጀግንነት ድጋፍ ያላቸውን አድናቆት ገልጸው እንደዚህ ቀደሙ የክልሉ ድጋፍ ተጠናክሮ ይቀጥላል ብለዋል። የሲዳማ ክልል ነዋሪዎችም ከሃዲውን ቡድን በሚያወግዙና የሀገር መከላከያ ሰራዊትን በሚደግፉ በተለያዩ መፈክሮች ታጅበው ነው በሰልፍ ላይ የተገኙት። ከመፈክሮች መካከል በመከላከያ ሰራዊታችን ላይ የከሃዲው ጁንታ የህወሓት ቡድን የወሰደውን እርምጃ እንቃወማለን፣ ከመከላከያ ሰራዊታችን ጎን ሆነን የሚጠበቅብንን ድጋፍ ሁሉ እናደርጋለን የሚሉ ይገኙበታል። የሀገር መከላከያ ሰራዊት በጽንፈኛው ጁንታ ላይ እየወሰደ ያለውን ህግን የማስከበር እርምጃ በሁሉም መንገድ እንደሚደግፉ የሰልፉ ተሰላፊዎች ገልጸዋል። ኢትዮጵያ በህዝቦች መስዋዕትነት የተገነባች በመሆኗ በእናጡት ነካሶች ጁንታዎች አትፈርስም ያሉት የድጋፍ ሰልፍ ተሳታፊዎች ከመከላከያ ሰራዊት ጎን በመቆም የሚጠበቅብንን ሁሉ ድጋፍ እናደርጋለን ብለዋል። ከዚሁ ጋር በተያያዘ ህወሓትን የሚያወግዝ ሰልፍ በጅግጅጋ ከተማም ተካሂዷል። በሶማሌ ክልል የማፊያ ቡድን የሆነውን የህወሓት የሚያወግዝ ሰልፍ እየተካሄደ ነው። ሰልፉ የህወሓት ቡድን በመከላከያ ሰራዊት ላይ የሚፈጽመውን ጥቃት የሚያወግዝ ሲሆን በጅግጅጋ ከተማ ነው እየተካሄደ ያለው። በሰላማዊ ሰልፉ ከሶማሌ ክልል ሁሉም ዞኖች፣ ወረዳዎች የተውጣጡ የህብረተሰብ ክፍሎች ተሳትፈዋል። ሰልፈኞቹ ከሃዲው የህወሓት ጁንታ ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃት መፎክሮችን በመያዝ አውግዘዋል። ሰልፈኞቹ ለመከላከያ ሰራዊቱ ያላቸውን አጋርነት በመግለጽ ላይ እንደሚገኙ ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ምርጫ ቦርድ በተጓደለበት አንድ አባል ላይ የቀረቡትን አዲስ የምርጫ ቦርድ አባል ምክር ቤቱ በሙሉ ድምፅ አጸደቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በተጓደለበት አንድ አባል ላይ የቀረቡትን አዲስ የምርጫ ቦርድ አባል ምክር ቤቱ በሙሉ ድምፅ አጸድቋል። አዲስ የምርጫ ቦርድ አባል አቶ ፍቅረ ገብረ ሕይወት ሲሆኑ የስራ ልምዳቸውን በተለያዩ ዩኒቨርሲቲዎች በመምህርነት ያገለግሉና በአሁኑ ወቅትም በአዲስ አበባ ዩኒቨርሲቲ በመምህርነት እያገለግሉ እንደሚገኙ ነው የተነገረው። አዲሱ የምርጫ ቦርድ አባል አቶ ፍቅረ ገብረ ሕይወት በምክር ቤት ቀርበው ቃለ መሐላ ፈጽመዋል። ሌላ ምክር ቤቱ የተመለከተው የኤክሳይዝ ታክስን ለማሻሻል የቀረበውን ረቂቅ አዋጅ በተመለከተ የገቢ በጀትና ፋይናንስ ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ መርምሮ አጽድቋል። የረቂቅ ማሻሻያ አዋጁን ከነሐሴ 6 ቀን 2012 ዓ.ም ጀምሮ የጸና እንደሚሆንም ተገልጿል። የኤክሳይዝ ታክስ የሚከፈልባቸው ምርቶችን የሚያመርቱ ወይም ወደ ሀገር የሚያስገቡ ግብር ከፋዮች
ከሚመለከተው ባለስልጣን ፍቃድ ለማውጣት በኮቪድ-19 ወረርሽኝ ምክንያት በተሰጠው የስድስት ወራት ጊዜ ውስጥ ማጠናቀቅ አዳጋች በመሆኑ ማሻሻያው አስፈልጓል ነው የተባለው። በተጨማሪም በመሸጋገሪያ ድንጋጌ የተሰጠው የስድስት ወራት ጊዜ ካበቃ በኋላ ፍቃድ ሳይኖራቸው የግዛይት ታክስ የሚከፈልባቸውን ምርቶች የሚያመርቱ ወይም ወደ ሀገር ውስጥ የሚያስገቡ ግብር ከፋዮች ተፈጻሚ የማያደርጉ ከሆነ ከ3-5 ዓመት ጽኑ እስራት የሚያስቀጣቸውናል ተብሏል። በመሆኑም በኮቪድ-19 ወረርሽኝ ምክንያት የመሸጋገሪያ ጊዜ እንዲራዘም በማስፈለጉ በአዋጁ የተቀመጠው የመሸጋገሪያ ጊዜ ከነሐሴ 6 ቀን 2012 ዓ.ም ጀምሮ ታሳቢና ተፈጻሚ እንደሚሆንም ምክር ቤቱ ማሻሻያውን በሙሉ ድምፅ አጽድቆታል። በመጨረሻም በትግራይ ክልል እጅ የሰጡ የትግራይ ልዩ ኃይል አባላት ያሰሙትን ገራሚ ድምጽ ወደ እናንተ እናደርስላችኋለን። የ21 ዓመት ወጣት ረዳት ሳጅን ሀጎስ ማሞ ያገኘነው ዳንሻ በሚገኝ የመከላከያ ሰራዊት ካምፕ ውስጥ ሲሆን በቁጥጥር ስር ውሎ ነው። በስራ በማጣቱ ምክንያት በ18 ዓመት ወደ ትግራይ ልዩ ኃይል መቀላቀሉን ይናገራል። ከመከላከያ ሰራዊት ጋር መጋጨት በጭራሽ ፍላጎት አልነበረንም። መከላከያ የህዝቡ ጠባቂና ደጀን ነው ብሎ ያምናል። ግን ምን ያደርጋል፣ እናትና አባት ከሆነ የመከላከያ ሰራዊታችን ከላይ ያሉት የህወሓት አመራሮች በግዳጅ እንድንዋጋ አድርገውናል ሲል ይናገራል። አብዛኛው የልዩ ኃይል አባላት ከመከላከያ ሰራዊት ጋር ግጭት አይፈልግም። ሆኖም ከላይ ያሉት የህወሓት አመራሮች ትግራይ ልትወረር ነው በሚል ከጀግናው መከላከያ ሰራዊት ጋር እንድንዋጋ አድርጎናል። ይህም በጣም ጨካኝ ነው። ምክንያቱም መከላከያ ሰራዊት ትግራይን እንኳን ሊወር ሲጠብቃትና ህዝቡንም ሲደግፍ የቆየ ነው ብሏል። ለአብነትም ሰራዊቱ የትግራይን አቅመ ደካማ አርሶ አደሮች ሰብል ሲያጭድ ሲያርምና ሲያርስ ተመልክቻለሁ። ከዚህ ሰራዊት ጋር መዋጋት ስለከበደኝም ለመከላከያ ሰራዊት እጄን ሰጥቻለሁ ብሏል። የትግራይ ልዩ ኃይል አባላት እጃቸውን ለመከላከያ ወይንም ለአማራ ልዩ ኃይል ቢሰጡ ተገቢውን እንክብካቤ እንደሚደረግላቸው እኔ መሰክራለሁ። ፍትሐዊና ተገቢ ባልሆነ ጥቃት ከመሳተፍ ይልቅ እንደኔ እጃችሁን ስጡ ሲል መልእክቱን አስተላልፏል። አቶ ገብረ ሊባኖስ ገብረ ማርያም ለ18 ዓመት በመከላከያ ሰራዊት አባልነት አገልግሏል። ከ2008 ዓ.ም ከመከላከያ ወጥቶ የንግድ ስራ መጀመሩን ይናገራል። ሆኖም የንግድ ስራ አንድ ዓመት ከሰራ በኋላ መክሰሩን ይገልጻል። ስራ በመፈለግ ላይ ያለነው የትግራይ ልዩ ኃይል ማስታወቂያ ያወጣውን አማራጭ የለኝም በማለት ማደር አለብኝ በሚል ወደ ትግራይ ክልል ልዩ ኃይል የተቀላቀለው ዳንሻ ከተማ የጥይት ተኩስ ስንሰማ ምንድነው የሚተኮስብን ብለን አመራሮቻችን ስንጠይቅ መከላከያ ሰራዊት እርስ በርሳቸው እየተታኮሱ ነው አሉን። ይህ ግጭት መሀል ገብተን ማብረድ አለብን በሚል ወደ ስፍራው ወሰዱን። ቦታው ደርሰን ስናጣራ ደግሞ ልዩ ኃይል ተኩስ እንደጀመረ ተረዳን። እኔም በግሌ አልዋጋም በሚል ለመከላከያ ሰራዊት እጄን ልሰጥ ችያለሁ ብሏል። የተደረገው ድርጊትም አስነዋሪ አስጸያፊም ነው፣ መደረግ የለበትም። ችግር ካለ እንኳን በሀገር ሽማግሌ በሃይማኖት አባቶች በኩል በውይይት መፍታት ይቻል እንጂ በመከላከያ ላይ መተኮስ የለበትም። የበሉበትን ድስት መስበር እንደሆነም ተናግረዋል። ብዙ የትግራይ ልዩ ኃይል ወጣቶች በማያውቁት ዓላማ ነው እየተሰዉ ያሉት የሚለው አቶ ገብረ ሊባኖስ የህወሓት ጥቂት ባለስልጣናት ዋናው ፍላጎታቸው የትግራይ ህዝብ እያስፈጁ ስልጣናቸውን ማራዘም እንደሆነም አመልክቷል። እኛን ከመከላከያ ጋር ማጋጨት ማለት ከሀገሪቱ ብሔሮች ብሔረሰቦችና ህዝቦች ጋር መጋጨት እንደማለት መሆኑን አልተረዱትም ወይንም መረዳት አይፈልጉም። ይህንን በመረዳትም የልዩ ኃይል አባላት አስፈላጊውን መስዋዕትነት ከመክፈል ይልቅ ለፌዴራልና ለአማራ ልዩ ኃይል እጃቸውን ቢሰጡ የተሻለ እንደሚሆንም መክረዋል። ረዳት ሳጅን ተወልደ ሀጎስ ለመከላከያ ሰራዊት እጁን ሰጥቶ በባህር አውሮፕላን ማረፊያ ጊዜያዊ መጠለያ ውስጥ ነው ያገኘ ነው። የትግራይ ልዩ ኃይል በመከላከያ ሰራዊት ላይ የፈጸመው ተግባር አስጸያፊ ነው ይላል። ምክንያቱም መከላከያ የኔ ሰራዊት ነው፣ ወንድም የመከላከያ ሰራዊት አባል ነው። አሁን እኔ መከላከያ ሰራዊትን ላጥቃብል ወንድሜን ማጥቃት ስለሆነብኝ እጄን ለመከላከያ ሰራዊት ሰጥቻለሁ። እኔ ብቻ ሳይሆን ብዙ የትግራይ ልዩ ኃይል አባላት አታለውና አጭበርብረው ነው እንጂ በግዳጅ ጦርነት ያስገቡን። ይህ ከላይ ያለው የህወሓት አመራር ለትግራይ ህዝብም ሆነ ወጣት ደንታ እንደሌለው ያሳያል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የተወደዳችሁና የተከበራችሁ ውድ የእኛ ቲዩብ ተከታታዮቻችን የሰዓቱ ዜናዎች ይህን ይመስሉ ነበር። የእኛ ቲዩብን ላይክ፣ ሸር፣ ሰብስክራይብ በማድረግ ወቅታዊ ታማኝና አስፈላጊ መረጃ ይደርሳችኋል።